ቆይ አንዴ አንዴ ከመጀመራችሁ በፊት ግን አንዴ ከዩቲዩብ ወጣበሉና VPN አብርታችሁ ይሄን ቪዲዮ ከፍታችሁ አንድ ማስታወቂያ ሳታሳልፉ ሙሉ ቪዲዮን ተመልከቱት። አመሰግናለሁ። So, የዛሬ ቪዲዮአችን በአራት ምዕራፍ የተከፈለ ነው። ምዕራፍ 1 ለኢንትራንስ ኤግዛም ራሳችሁን ማዘጋጀት፣ ምዕራፍ 2 ዋናዎቹን ነገር ማወቅ፣ ምዕራፍ 3 ከማጥናታችሁ በፊት ማድረግ ያለባችሁ ነገር፣ ምዕራፍ 4 ጥናት መጀመር። ሙሉ ቪዲዮን ተከታተሉ።